ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ሳምንታዊ ባለ ጉዳይ ፕሮግራማችን ነው ጀምሯል። የዛሬ እንግዳይ በድሬዳዋ ዩኒቨርሲቲ የፖለቲካል ምሁር ስሯፌል ጌታውን አብሮኝ ይገኛል። ስሯፌል፣ እዚህ ድረስ ስለመጣ ከልብ አመሰግናለሁ። እንግዲህ ዛሬ በሀገራዊ ጉዳይ የተለያዩ ውይይቶችን እናደርጋለን። መልካም ቆይታ ይሁንላችሁ፣ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ሳምንታዊ ባለ ጉዳይ ፕሮግራማችን እነሆ ጀምሯል። የዛሬ እንግዳይ በድሬዳዋ ዩኒቨርሲቲ የፖለቲካል ምሁር ስሯፌል ጌታውን አብሮኝ ይገኛል። የህወሓት ዳግም ወረራ ዝግጅትና የኢትዮጵያ የሰላም አማራጭ እስከምን ድረስ ነው የሚለውን ጉዳይ በስፋት የምንወያይ ይሆናል። መልካም ቆይታ ይሁንላችሁ። እሺ ስሯፌል፣ እዚህ ስቱዲዮ ድረስ መጥተህ እንግዳ ስለሆንከኝ ከልብ አመሰግናለሁ። እኔም አመሰግናለሁ። እንግዲህ የህወሓት ዳግም ወረራ ዝግጅት በጣም ከፍተኛ መነጋገሪያ ሆኗል። መንግስትም ከያዘው የሰላም አማራጭ ምንም ፍንክች አላለም። እስከ መጨረሻው ትዕግስት ድረስ ሰላምን አማራጭ አድርጌ እጓዛለሁ እያለ ይገኛል። ከዚህ ፍላጎት የመነጨ ተግባር ታዲያ እንዳንድ የፖለቲካል ምሁር እንዴት ይመለከቱታል ይህን ጉዳይ? አመሰግናለሁ። እንግዲህ ህወሓታውያን ይሄ ድርጅት ከምስረታው ጀምሮ ለሰላም በሩን የዘጋ ሆኖ ነው ያየ ነው ታሪኩ የሚያስረዳው። እና ህወሓት ያው በፕሮፓጋንዳ የተፈጠረ በውሸት የፈጠረ በውሸት ስልጣን ላይ ወጣና አሁንም ደግሞ በውሸት በፕሮፓጋንዳ የወረደበት ሁኔታ ነው ያለው። እና ይህ ቡድን ጦርነት ማለት የህልውናው ነው መሰረት ነው። ምክንያቱም ህወሓታውያን የትግራይን ህዝብ እንደ ቀብድ የያዙበት ሁኔታ በጦርነት ነው። ስጋት ውስጥ ነህ፣ እኛ ክልል ትጠፋለህ፣ ኤርትራ ልትወር ነው፣ በጎን ፌዴራል መንግስት ሊወር ነው ያጠፋል፣ አፋር ሊወር ነው ያጠፋል፣ አማራ ጠላት ነው ያጠፋል፣ ህልና ላይ ይመጣብሃል ብለው ስጋት ነው የፈጠሩለት። እና በአንድም በሌላ ህዝቡን እንዳልኩ የፕሮፓጋንዳ መሳሪያ ነው ያደረገው። በሌላ በልኩ ደግሞ የሰላም በሮችን ያሉት የሰላም በሮች በሙሉ እንደ ስጋት በማየት ህዝቡ በማሸበር ህዝቡ የእረፍት በመንሳት ማህበራዊ ሰላም እንዳይኖረው ማህበራዊ እረፍት እየነሳ ያለበት ሁኔታ ነው ያለው። እና የዚህ የሽብር ቡድን እንቅስቃሴ እናየው ከጅምሩ ጀምሮ እንዳልኩ ለሰላም በሩን የዘጋ መሆኑን እናያለን። ምክንያቱም የሰሜን እዝን ካጠቃበት ማግስት ጀምሮ ያሉት ሂደቶች ብናይ የቡድኑ አላማ አንድና አንድ ነው፣ እሱም ጦርነትና ጦርነት ብቻ ነው። የሰላም በሮች ለፕሮፓጋንዳ መሳሪያዎች ናቸው። ምክንያቱም ህወሓት አንድም እርዳታ ለማግኘት እንዳልኩ ሰዎቹ በፕሮፓጋንዳ በጣም የተካኑ ናቸው። ምዕራባውያኑ ተቋማትን ለማደናገር በውሸት ያልተፈጸመ ነገር ተፈጽሟል ማለት ሐሰተኛ መረጃዎችን ማቀነባበር የተመሰረቱበት ጭምር ነው። በሌላ በኩል ደግሞ የዚህ የሽብር ቡድን እንቅስቃሴ ሰሞነኛውን እንቅስቃሴ ስናይ በፌዴራል መንግስቱ በኩል የተወሰደ እርምጃ ስቲል የሰላም በሮች እንዳሉ በእነዚህ ሰላም አማራጭ ተጠቅሞ ህወሓት ህዝቦቹንና እንዲሁም አሁን ላይ የተጀመረውን እርዳታ በትግራይ ክልል እንዲገባ የማድረግ ነገር መንግስት አጽንኦት ሰጥቶት ያለበት ሁኔታ ነው ያለው። በሌላ በኩል ደግሞ እያየን ያለበት ሁኔታ ምንድን ነው? የህወሓት የሽብር ቡድን አሁንም ቢሆን ጦርነቱ እንደሚቀጥል በተናገረበት ሁኔታ ነው ያለው። በተለይ ደግሞ ይሄ በተለያዩ የትግራይ አካባቢዎች ባለፈው ሳምንት ቅስቀሳ ነበረ። ወጣቱ እንዲሁም የትግራይ ህዝብ ራሱን ለወረራ ራሱን ለጦርነት እንዲያዘጋጅ የሚል አንድምታ ያለው ወሬ ጭምር ሲነገርና እንዲሁም ደግሞ አመራሩ በየገጠር በየአካባቢው ተሄዶ ይህንኑ ነገር የቀሰቀሰበት ሁኔታ ነው ያለ ነው። ይህን ስታይ አንዳች ነገር ይገልጽልሃል። እውነቱን ምንድን ነው ያ ነገር ስቲል ህወሓታውያን ማለት ያለ ጦርነት መኖር እንደማይችሉ ጦርነት የነሱ መኖሪያ እንደሆነና የትግራይ ህዝብ የነሱ ቀብድ እንደሆነም ጭምር ያሳይሃል። በሌላ በኩል ጦርነት ከሌለ ምክንያቱም ነገ የትግራይ ህዝብ እንደሚጠይቃቸው ያውቃሉ። ስለዚህ ሁሌ የትግራይ ህዝብ ላይ ጠላት ፈጥረህ በጦርነት ነው የምንኖረው። ያ ነው ምክንያቱ። ነገ የትግራይ ህዝብ ልጆቻችን አምጡ፣ የት ነው ያደርጋችኋቸው ብሎ ይጠይቃቸዋል። ያ ደግሞ ህዝብ ውስጥ ነው ያሉት። ህዝብ ለሚጠይቅ ጥያቄ ደግሞ መልስ ከሌለህ ዞሮ ዞሮ ህዝብ ራሱን ይበላሃል። ስለዚህ ያን የነዚህ ሰዎች ህልውና መኖሪያ ጦርነትና ጠላት መፍጠር ነው። እና ያ ነው አሁኑ ሰሞኑኛው እንቅስቃሴያቸውም ከዛ ጋር የመነጨ ነው የሚል ሳቤ ነው ያለኝ። በኤርትራን በኩል ሄደን ጠባጫሪነት የሚመስል መልኩ በኤርትራ በራማ በኩል እንዲሁ በሽራሮ በኩል የጦር የከፈቱበት ሁኔታ ነው ያለው ወደ ዛላምበሳ አካባቢ። በሌላ በኩል ደግሞ በዚህ በወልቃይት አካባቢ ላይም ዳግም ለወረራ ለማካሄድና እንዲሁ በአፋርና በአማራ ክልሎችም በተለይ በሰቆጣ አካባቢ ወደ 10
በለካስር ከ16 የሚጠጉ ቀበሌዎች ላይ ስቲል አለ። ህወሓት ለቀው አልወጡም። በሰቆጣ ማለት በአበርገሌ አካባቢ ላይ ስቲል እንዳሉ የመንግስት ኮሚኒኬሽን የሚያሳወቀበት ሁኔታ ነው ያለው እና ይሄ ቡድን ለሰላም በፍጹም በሩ ክፍት እንዳልሆነ ያሳይሃል ማለት ነው። ምክንያቱም የሰሞነኛውን እንቅስቃሴ ስናይ በዛ መልኩ መቃኘት እንችላለን እና የቡድኑን ከዚህ በፊት ተግባሩን ነው አሁንም ያየሁት። ይህ የሽብር ቡድን በተለያዩ ሀገራቶች ላይ ሎቢስቶች አሉት። ከዛም ባለፈ ደግሞ በአሜሪካ ዋይት ሀውስ ሁሉ ሳይቀር ከፍተኛ የሆነ ተጽዕኖ ፈጣሪ ዲፕሎማት ሁሉ እስከሚባሉ ድረስ እንዲሁም ደግሞ በተለያዩ ዓለም አቀፍ ተቋማት ውስጥም የህወሓትን ስራ የሚሰሩ በርካታ ግለሰቦች ይገኛሉና እነሱ አካላት ይሆናል እንደዚህ የልብ ልብ እንዲሰጠው ያደረገው ህወሓትንም እንደዚህ እንዲፈነጭ ያደረገው ተብሎ ይታሰባል። አዎ፣ ትናንት የተመረጡትን እንኳን ብናይ እንግዲህ ስለ ህወሓት ስናነሳ ምዕራቢያኑ ህወሓት ልክ እንደ አንድ ራሳቸው አድርገው ያዩበት ሁኔታ አለ። እነ ሳማንታ ፓወርን ስናይ፣ እነ ሱዛን ራይስን ጨምሮ በዋይት ሀውስ እንዲሁ በአውሮፓ ህብረት እነ ጆሴፍ ቦሬልን ስናይ ህወሓት የሚሰራው ስራ በተለይ በአፋር ክልልና በአማራ ክልል ያን የመጠነ ሰፊ መስፋፋት አድርጎ ከፍተኛ የሆነ ሰብአዊ ውድመት፣ ቁሳዊና ሰብአዊ ውድመት አካሂደዋል። በዚህ ክልል ከፍተኛ የሆነ የመሰረተ ልማት ውድመት አካሂደዋል። ጤና ጣቢያዎችና ሆስፒታሎችን ጭምር በማፍረስና ተቋማትን በማውደም በነበረበት ጊዜ የዓለም ጤና ድርጅት በወቅቱ አሁንም ያሉት ቴዎድሮስ አድሃኖ በዝምታ የሄዱበት ሁኔታና ጭራሽ ለህወሓት ሎቢ ሲሰሩ ነበረ። እኚህ አካል አሁንም ቢሆን የህወሓት ሎቢስት ናቸው። በጣም በሚያሳዝንና አሳፋሪ ነው። ምክንያቱም እኚህ ግለሰብ የዓለም ጤና ድርጅት ለሁለተኛ ጊዜ እንዲመሩ እድል ሰጥቷቸዋል። ባለፈው ከዚህ በፊት ኢትዮጵያን ወክሎ ነው። አሁን ግን ምን ያህል ምዕራባውያኑ እኚህ ሰውዬ ሲሰሩ ጭራሽ እነ ራሽያና ቻይና በተለይ የሰውየው ስራቸውን ትተው ሌላ ነገር ውስጥ ነው ያሉት። የህወሓት ሎቢ ሲሰሩ የነበሩት ከዋይት ሀውስ እስከ ብራሰልስ፣ ከብራሰልስ እስከ ለንደን፣ እስከ ጄኔቭ ድረስ እሳቸው ጄኔቭ ናቸው፣ እስከ ጄኔቭ ድረስ ይህንኑ ስራ ሲሰሩበት ሁኔታ ነው ያለው እና በጣም አሳፋሪና እጅግ የሚያሳዝን ድርጊት ነው በእውነቱ። እነዚህ ሎቢስቶች በአንድም በሌላም እንዳልኩ የኢትዮጵያ መንግስትን ለመወንጀል ኢትዮጵያን እርዳታ እንዳታገኝ የማድረግ ኢትዮጵያ ከማንኛውም ከውጭ ጉዳይ ግንኙነት ማገድ ያለመን እና መንግስት ላይ ኢቭን ወጥ ሚሊተሪ ጣልቃ ገብነት እንዲኖር ከፍተኛ ጫና ሲፈጥሩ የነበሩ የኢትዮጵያ ህወሓታውያን ናቸው። እነዚህ በአንድም በሌላም የጥቅም ትስስር የነበራቸው እና ከዚህ በፊት ኢትዮጵያ ውስጥ በከፍተኛ ደረጃ የሰብአዊ መብት ጥሰት ሲያካሂዱ የነበሩ አካላት ናቸው። ኢንክሉዲንግ የአሁኑ የዓለም ጤና ድርጅት በተለይ በሳቸው ጤና ጥበቃ ሚኒስትር በነበሩት በአማራ ክልል ያደረጉትን ነገር ሁላችን የምናየው ነው። በተለይ የቢል ጌትስ የሚሊንዳ ጌትስ ፋውንዴሽን በሃንጎቨር ብሎ ወባ ለመከላከል በሚል ብዙ ሴቶችን መካን ያደረጉበትና በሚሊንዳ ጌትስ ፋውንዴሽን የተመረተ መድኃኒትን በእነዚህ ሴቶች ላይ ሙከራ ያደረጉ ናቸው እና የአማራ ሴቶች እንዲያወልዱ ሙከራ አዲስ የመጣውን ክትባት ሙከራ ያካሄዱ ሰውዬ እና ከፍተኛ የሰብአዊ መብት ጥሰት ያካሄዱ ሰውዬ እንደነበሩ የአጭር ጊዜ ትውስታ ነው። በሌላ በኩል ደግሞ የኢትዮጵያ ውጭ ጉዳይ ሚኒስቴር እየመሩ ከፍተኛ የሆነ ስራ ሲሰሩ የነበሩ ናቸው። በአንድም በሌላም የኢትዮጵያን ጥቅም ላይ ሲደራደሩ የነበሩ እንዲሁም ለህወሓታውያን ስልጣን በነበሩበት ጊዜ ከፍተኛ ሀብት በዚች ሀገር ላይ ሀብት ምዝበራ እንዲካሄድ ከፍተኛ ትብብር ሲያደርጉ የነበሩና ቀንደኛ ናቸው። በሌላ በኩል ደግሞ ከፍተኛ ሰብአዊ መብት ጥሰት ሲካሄድ አንዱ የህወሓት ዋና ስራ አስፈጻሚ ሆነው ሲወስኑ የነበሩና በተለያዩ ኢትዮጵያ አካባቢዎች በነበረው የሞት ግድያ፣ እንዲሁም መፈናቀል ከህወሓት ጀርባ ሆነው እሳቸው የወሰኑት ውሳኔ ነው እና እኚህ ሰውዬ ወንጀለኛ ናቸው በአንድም በሌላም ማለት ነው። አሁን ላይ ደግሞ ያ ወንጀላቸውን ለመደበቅ በሚመስል መልኩ ኢትዮጵያ መንግስት ጄኖሳይድ አንዴ ፈጽሟል፣ አንዴ ቶርቸር አድርጓል፣ አንዴ ደግሞ ሰብአዊ መብት የሰብአዊ እርዳታ በትግራይ ክልል እንዳይደርስ አድርጓል የሚል እንድምታ ያለው የሎቢ ሲያካሂዱ ታያለህ። እና የሰውየው ድርጊታቸው በጣም እጅግ አሳፋሪ ነው። ምክንያቱም ትላንት ሀገር ብሎ ከመሯት ሀገር ዛሬ እሳቸው ጥቅማቸውን እሳቸውና ጓደኞቻቸው ጥቅማቸውን ሲያወጡ ከዚች ሀገር ላይ ዞር ብሎ ደግሞ ይችን ሀገር ስሟን ያጠፉበትና ኢትዮጵያ ትፍረስ ያሉበት ሁኔታ ነው ያለው እና በጣም በሚያሳዝን መልኩ ማለት ነው። በሌላ በኩል ደግሞ በዋይት ሀውስ እና እንዲሁም በአውሮፓ ህብረት የተለያዩ ቀድሞ ህወሓታውያን ስልጣን ላይ በነበሩበት ጊዜ
እኚህ ሰዎች ያው የኢትዮጵያን የውጭ ጉዳይ ፖሊሲ ለ27 አመታት የመሩ ናቸው። ቀላል የሚባል አመታት አይደለም። በዚህ አመት ውስጥ የራሳቸውን ሰዎች በተለያዩ ተቋማት የከተቱበት ሁኔታ አለ። እና ሰዎች በአንድም በሌላ በኢትዮጵያ እነዚህ ለምሳሌ ምስራቅ አፍሪካ የአምነስቲ ኢንተርናሽናል ዳይሬክተር አለ፣ አንድ ፍስሐ ተክሌ የሚባል እሱ የሚያወጣው ሪፖርት አምነስቲ ኢንተርናሽናል በሱ በኩል የሚያወጣው። በሌላ በኩል ደግሞ ብራሰልስ ላይ ያሉ አሉ፣ እንዲሁም ኔቶ ላይ እንደዚሁ ያሉ አሉ፣ በተባበሩ መንግስታት ዩኤን ስፔሻላይዝድ ኤጀንሲ የሚባሉት እነ ደብሊውኤፍፒ ላይ WHA ላይ ኢንክሉዲንግ ዶክተር ቴዎድሮስ UNHCR ላይ እና የተባለ ትላልቅ ተቋማት ላይ የእነሱ ሰዎች በመኖራቸው በአንድም በሌላም እነዚህ ተቋማት ላይ የሚወጣው ሪፖርቶችን ሀሰት መረጃዎችን እንዲያወጡ አድርጎ እና ሎቢ ለማድረግ የሄዱበት ርቀት አለ ማለት ነው። እና ይሄ ቀላል የሚባል ነገር አይደለም። በተለይ ደግሞ እነዚህ ተቋማት ላይ ያሉ በጊዜው ያሉ ሰዎች የሚያወጡት ሪፖርት የኢትዮጵያ መንግስትን በከፍተኛ ደግሞ የዲፕሎማሲ ጫና ውስጥ እንዲገባ አድርገውታል። በሌላ በኩል ደግሞ እነ ሳማንታ ፓወር የቀድሞ የህዋት ራይት ሀንድ ናቸው፣ ቲፒኤልኤፍ ራይት ሀንድ የሚባሉ ናቸው። እነ ሱዛን ራይስ በአንድም በሌላም እነዚህ ይህን ቡድን ለመታደግ ሲሯሯጡ ስታይ ምን ያህል የጥቅም ትስስር እንዳላቸው እና ምን ያህል ይህን ቡድን ጋር ያላቸው ቁርኝነት ከፍተኛ እንደነበረ ሁላችንም ነቢ አጭር ጊዜ ውስታ ነው። እና ሌላው ደግሞ አይርላንድ ናት። አይርላንድ ማለት በትግራይ ክልል ውስጥ ካላት 45% ኢንቨስትመንት የአይርላንድ ነው። የአይርላንድ መንግስት ወደ 11 ጊዜ በጸጥታው ምክር ቤት የኢትዮጵያ መንግስት ላይ ጫና ለመፍጠር ስብሰባ የጠራበት ሁኔታ ላይ ያለው እና ምንድን ነው ብለህ ስታይ አንድ የጥቅም ትስስር እንዳላቸው ታሳያለ። እና አይርላንዶች ከዚህ በፊትም በህወሓት ጦርነት ውስጥ በነበረበት ጊዜ በተለይ በደርግ ጊዜ በጎልፍ ኢትዮጵያ የተባለ አንድ የአይሪሽ ኤንጂኦ የእርዳታ ስንዴ ከስር ጦር መሳሪያ ከላይ እርዳታ ስንዴ እያደረገ ሲያስገባ ነበረ በፖርት ሱዳን በኩል በተለይ በዚህ በፖርት ሱዳን በወልቃይት በኩል ማለት ነው። እና አይርላንድ ከፍተኛ የሆነ የጥቅም ትስስር አለ። በተለይ ትግራይ ውስጥ የነበሩት ፋብሪካዎች 45% በላይ የአይሪሽ ነው። እና ያ የጥቅም ትስስር ነው። በአንድም በሌላም እነዚህ ምዕራባውያን ሀገራትና ተቋማት ሎቢስቶች በእነዚህ ሀገራት አማካኝነት ሎቢ ሲያደርጉ የነበሩት ማለት ነው። ህወሓት አሁን ደግሞ ዳግም ምርኮኞችን ለቅቅ ያለው የሚል ዘገባን በስፋት እየሰራ ይገኛል። መንግስት ደግሞ በክልሉ የሚኖሩ የተለያዩ አካባቢዎች የሚኖሩ የኢትዮጵያን ነው አፍኖ ለፖለቲካ ትርፍ እየተጠቀመበት የሚል መግለጫም ሰጥቷል። በተለይ ደግሞ ይህንን የምርኮኞች ልውውጥ ህግና ስርዓት አለው። ከዛም አንጻር ቀይ መስቀል ደግሞ ይህን ጉዳይ አላቀውም ብሏል። ታዲያ እንደዚህ ከሆነ ህወሓት ምን አይነት ፖለቲካዊ ትርፍ ቢፈልግ ነው በዚህ ልክ የተጓዘው? እንግዲህ ህወሓት ማለት በጣም ይሄ ቡድን እንዳልኩ ፕሮፓጋንዳ ዋናው ምላሱና ፕሮፓጋንዳ ዋና መሳሪያው ነው። እኚህ ሰዎች እንደተባለው ሞቶም ምላሳቸው ያወራል በሚገርም መልኩ ማለት ነው። እና አሁንም ደግሞ በአዲስ መልክ ያመጡ ምንድን ነው ምዕራባውያንን ማደናገሪያ ነው፣ ዳይቨርሽን ታክቲክ ነው። ያ ማለት ምንድን ነው? ፖለቲካ ውስጥ አፒራንስ እና ሪያሊቲ የሚባል ነገር አለ። ምንድን ነው ይሄ? ለምዕራባውያኑ ራሳቸውን የሰላም ቁርጠኛ እንደሆኑ ለሰላም በራቸው ክፍት እንደሆነ እና ያንም ደግሞ እስረኞችን እንዲለቀቁ ለማስመሰል የተወኑ ድራማ ነው። በሌላ በኩል ደግሞ በሆን የጦርነት ነጋሪያቸውን ትግራይ ክልል ውስጥ ያጧጠፉበት ሁኔታ ነው ያለው። በጎን ደግሞ እርዳታ ተከልክለናል፣ ይሄው እኛ እዚህ ፕሪዝነር ኦፍ ዋር ወይንም ምርኮኞችን ለቀናል የሚል እንድምታ ያለው ነው። በሌላ በኩል ደግሞ እንዳልኩ በአፋርና አማራ ክልል ዳግም ወረራ ለማካሄድ እንዲሁም በአስመራ ኤርትራ ላይ ወረራ ለማካሄድ በጣም በከፍተኛ ደረጃ ዝግጅት እያደረገበት ያለበት እና የጦርነት ከበሮ የተደለቀበት ያለበት ሁኔታ ነው ያለው። ይህ የሚያሳይህ እንግዲህ ምዕራቢያን ማደናገሪያ ዳይቨርሽን ታክቲክ ነው፣ የእነሱ መሸወጃ እና ምዕራቢያኑን ቀልብ ጦርነት ሊገቡ አይደል አሁን የምዕራቢያኑን ቀልብ ለመሳብ ነው። ምዕራቢያኑ ህወሓቶች እኮ ይኸው ለሰላም ዝግጁ ናቸው፣ እንዲሁም ይህን ማድረጋቸው እስረኞችና ምርኮኞችን ለቀዋል። በሌላ በኩል ደግሞ አሁን የፌዴራል መንግስትም ችግር የፈጠረ ያለው እና ያንን ለማለት ነው። እና ይሄ በጣም በቀላሉ የሚታለፍና የሚታይ ነገር አይደለም። የዓለም አቀፉ ቀይ መስቀል ማህበር ይህን የእስረኞች ልውውጥ እኔ አላውቀውም ብሏል። ምክንያቱም ይህ ፕሪዝነር ኦፍ ዋር በዓለም አቀፉ ቀይ መስቀል ማህበር ራሱ ህግና ድንበባት አለው። ወንድድ በተለይ ቁስለኞች ምርኮኞች ስትለዋወጥ የራሱ የሆነ ፕሮሲጀር አለው። ዝም ብለህ እንደው እንዲለቅ ያለው የምትለው ነገር አይደለም። በቀይ መስቀል በኩል ነው የሚካሄደው። እነዚህ ምርኮኞች ናቸው። የራሱ የሆነ የጄኔቫ ፕሮቶኮል አለ። 1949 ላይ የወጣ በዓለም አቀፍ ህግ ጄኔቫ ፕሮቶኮል አለው። የኮምባታንትና ፕሪዝነር ዋር ማለት ነው። እና ያን ፕሮቶኮል ጠብቀ ነው የምታካሄደው።
እንጂ ዝም ብለን እንደው ዓለም አቀፍ ንግግ አራት ፕሮቶኮሎች አሉ። በዚህ ላይ የእስረኞችን አያያዝ በተመለከተ ማለት ነው። ከ1949 ጀምሮ እየመጣ በጣም ትልቁ የዓለም አቀፍ ህግ ውል ነው እና በዛ መልኩ ጠብቀ ነው እነዚህ ፕሮቶኮሎች የጄኔቭ ፕሮቶኮሎች ፕሮቶኮል 1ና 2 በጣም ትልቅ ነገር አላቸው። እዛ ላይ ደግሞ የእስረኞች ልውውጥና እንዲሁም የቆሰሉ ሰዎች እንዲሁም በሽተኞች በምትለዋወጥበት ጊዜ መስፈርት አለው እና ያን የጣሰና የዓለም አቀፍ ህግ ያልተከተለ መርህ ነው። ለዚህ ነው የዓለም አቀፉ ቀይ መስቀል ማህበር ይሄ እኮ የጄኔቫን ፕሮቶኮልም ያሟላ የተከተለ አይደለም፣ በሌላ በኩል ደግሞ ስለዚህ ጉዳይ የማውቀው ነገር የለም ያለው ማለት ነው። ምክንያቱም በእነሱ ጉዳይ በእነሱ በኩል ነው ምንለወጥ ያለበት ነው። እና ይሄ ቡድን እንግዲህ ምንድን ነው ያሰበው ነው ያቀደው ነገር ስንል አንዳች ነገር አቅዷል ማለት ነው። በአንድ በኩል ድራማዊ ነገር የሚመስል ፌክ ነገር የሚመስል ነው። 100% ፌክ ነው ደግሞ ኢስራኤል ፌክ ቢኮዝ እኚህ ሰዎች ውሸት ዋነኛ የነሱ ተልእኮ ነው። ውሸት ዋነኛ ተልኳቸው ማስፈጸሚያ መሳሪያቸው ነው። እና አሁንም ያደረጉት ይህንን እስረኞች ለቀናል የሚለው የውሸት ፌክ ዜና እንዲሰራጭና በሌላ በኩል ደግሞ በጎን የጦርነት ነጋሪት የጎሱምበት ያለበት ሁኔታ ነው ያለው። ይሄ ደግሞ የሚያሳይህ ዳይቨርሽን ታክቲክ ነው። ሆን ተብሎ ኢንቴንሽናሊ ሰዎቹ ያቀዱት ነው እንጂ እውነት ለሰላም ካላቸው ቁርጠኝነት የመጣ አይደለም። ሱዳን፣ ኬንያ ሁሌም ለኢትዮጵያ ጡት ነካሽ የሆኑትን አካላቶች በማስጠለል አሁንም ተባባሪ እየሆኑ ነው የሚገኙት እና በተለይ በሱዳንም ድንበር ላይ ኢትዮጵያን ጠላቶች የሽብርተኛ ቡድን ከዩኤን የተባረሩ ወይ ደግሞ ወደ ኢትዮጵያ ለመጣም እንቀራለን ያሉ ሚኒቴሪ አታሼዎች በሱዳን በኩል ለመውጋት ኢትዮጵያን ዝግጅት እያጠናከሩ ይገኛሉ እና ይህንንም ዓለም አቀፍ መረጃዎች ወጥተዋል። ኬንያም ደግሞ በዛ በኩል የኦነግ ሸኔን ተስፋፊ ቡድን እያሰለጠነች የመግቢያ መውጫ መንገድ እየከፈተች ትገኛለች። ከዛም ባለፈ ደግሞ ከፍተኛ የሆነ የሚዲያ አካላቶችን በማቋቋም በኢትዮጵያ ላይ ወደሚረጩ መርዞችን እየላከች ትገኛለች። በተጨማሪ ደግሞ የተለያዩ ሰላዮችን በማቋቋም በኢትዮጵያ ላይ የተለያዩ ፕሮፓጋንዳዎችን እየተሰራ ይገኛል። ይህንንም በመፍቀድ ሁለቱ ሀገራት የኢትዮጵያ የቀንዱ ጠላት ሆነዋል እና ከዛ አንጻር ምን አይነት ፖለቲካዊ ትርፍ ቢፈልጉ ነው? ኢትዮጵያ እስከዚህ ምን አይነት መከላከያ ስልቶችን መተግበር አለባት ይሉናል። እንግዲህ በጣም የሚገርምህ የዚህ የአፍሪካ ቀንድ ሀገራት የሚከተሉት የፎሬን ፖሊሲ በጣም ለእኔ ራሱ አንዳንዴ ግራ ግብት ይለኛል። ምክንያቱም አብሮ መስራት ቢቻል ይህን አካባቢ ሰላም የሰፈነበት ከፍተኛ የሆነ ቀጠናዊ ትስስር ያለበት የልማት ኮሪደር ማድረግ ይቻላል። የመንግስታቱ እና የሚከተሉት የውጭ ጉዳይ ፖሊሲ ግን ይህን አካባቢ ወደ አረንቋ የከተበት ሁኔታ ላይ ያለ እና በተለይ ደግሞ አንዱ ምንድን ነው ይሄ አንዱ ወገንን የመደገፍ ነገር በተለይ አንዱ አማጺ ይደግፋል፣ ሌላኛው ደግሞ ከመንግስት ጋር ይሆናል፣ ሌላኛው ደግሞ ሲመጣ ከመንግስት ጋር ይሰራል። ከዛ ውጭ አማጺ የሚደግፍበት ሁኔታ ያለው ሱዳን መንግስት እንደሚታወቀው ከቲፒኤልኤፍ ጋር ዋነኛ የጥቅም ትስስር የነበራቸውና አብረው ሲሰሩ ነበረ። በሌላ በኩል ደግሞ አሁን ላይ በምንጩ ባልታወቀ መልኩ ከዶክተር አብይ አህመድ እንግዲህ የሱዳን ካቢኔቱ በኋላ የነበረውን አልበሽር ከመፈንቅለ መንግስት ከተወገደ በኋላ በዛች ሀገር ላይ የነበረውን የፖለቲካ ለመግባባት በሰላማዊ መልከት እንዲቋጭ ያደረጉበት ቀላል የሚባል አዳለ አጭር ጊዜ ውስጥ ነው። በጣም ትልቅዬ ነገር አድርገዋል፣ ሰርተዋል። ሆኖም ግን ሱዳን ያንን ነገር ትታ በአጋጣሚ ኢትዮጵያ ውስጥ የነበረውን የእርስ በርስ ያለመረጋጋት እንደ መልካም አጋጣሚ በመጠቀም መሬት ወራለች። በዛ በኩል ደግሞ የሱዳን ውስጥ በዚህ ከሳምሪ የተባለው የገዳይ ቡድን በስደተኞች ካምፕ ሱዳን ተጠልሎ እዛ እነዛን ደግሞ ስልጠና እየደገፈች እንዲሁም በተደጋጋሚ ኢትዮጵያ ላይ ጥቃት እንዲከፍት ያደረገችው ሁኔታ ነው ያለው። ሌላኛው ደግሞ የጉሙዝ ታጣቂዎችን በመደገፍ ነው። ሌላኛው የቅማንት ጽንፈኛው የቅማንት ቡድን ይባለው አለ። ይህ ቡድንን በመደገፍ በተደጋጋሚ ጊዜ በኢትዮጵያ ድንበር ጥሶ እንዲገባና ኢትዮጵያ ለሽብር ተግባር እንዲፈጽም ያደርገች ሁኔታ ያለው። በተለይ የጉሙዝ ታጣቂን የቤኒን የሚባሉ ታጣቂዎችን በከፍተኛ ደረጃ እንደምደግፍ ይታወቃል። ስልጠና ለሎጂስቲክ የሚያገኙት ያው ከሱዳን ነው እና በሌላ በኩል ደግሞ ይህ የሱዳን እንቅስቃሴ በዚህ ብቻ የተገታ ሳይሆን አብይ ላይ በዳርፉር የኢትዮጵያ የሰላም አስከባሪዎች እንዳሉ ይታወቃል። እነዚህ የሰላም አስከባሪ የነበሩ ህዋታውያን ጄኔራሎች በዛው ኮብልለው ሱዳን ቀርተው ከዛ ደግሞ እነዚህ ሳምሪ የሚለውን የገዳይ ቡድንና ሌሎች ቡድኖች እያደራጁና ስልጠና ይሰጡ እንዳሉ ይታወቃል። እነዚህም ሎጂስቲክ እያቀረበች ነው የሚያሳየው እና ይሄ የሚያሳየው
ምን ያህል የጉርብት አገሮቻችን የኢትዮጵያ መዳግ ማደግ የኢትዮጵያ ሉዓላዊነት ስጋት እንደሆነባቸው ኢትዮጵያ ለነሱ ስጋት ናት፣ እኛ ስጋት ናቸው ባንልም እነሱ ግን ኢትዮጵያ እንደ ስጋት ያየንበት ሁኔታ ያለው። እኛ አንድም የኬንያ ቡድን እዚያ አንደግፍም፣ የሱዳን ተቃዋሚዎችን እዚያ አንደግፍም፣ አናደራጅም። በሌላ በኩል ደግሞ ሱዳን እንዳልኩህ በአንድም በሌላም በዚህ መልኩ አስጠልላ ኢትዮጵያ ላይ ጫና ለመፍጠር የደችበት ሁኔታ ያለ። በሌላ በኩል ደግሞ ኬንያ በዚህ በሰሜን ኬንያ አካባቢ ላይ የኦነግ ሸኔ ቡድን አለ፣ በዚህ በጉጂና ቦረና የገባ የደቡብ ኢትዮጵያ በላይ በደቡብ ኦሮሚያ ላይ ያለው የሸኔ ተንቀሳቃሽ ቡድን ዋነኛ ቤዙ ኬንያ ነው። ከኬንያ በመነሳት ነው እንግዲህ የሎጂስቲክ ሳፕላይ ሎጂስቲክ ከዛ ነው ፕሮቫይድ የሚደረግለት፣ በተደጋጋሚ እየገባ ህዝቦችን ሀገር እያመሰ ያለው እና ይህን የሽብር ቡድን ተግባር ላይ ኬንያ እጁ አለባት። ከዚህ በፊትም እንደሚደረገው የኦነግ በፓርላማ አሸባሪ ነው ተብሎ በሚፈረጅበት ጊዜ ኬንያ ነው አንዷ መጠለያው እና አሁንም ያንኑ ነገር የቀጠለበት ሁኔታ ነው ያለው። ይሄ እንግዲህ የሚያሳይህ ምንም እንኳን ኬንያና ኢትዮጵያ አሁን በአንዳንድ ነገሮች በዲፕሎማሲ ግንኙነት የተሻለ ነገር ቢባልም እስቲል የኬንያ ብሔራዊ ደህንነት እና ጸጥታ ይህን ድጋፍ እያደረገና ይህን ነገር በደንብ እየሰራበት ያለበት ሁኔታ ነው ያለው። ይሄ ደግሞ ሁለቱን ሀገራት ያስታዘባቸዋል። ኢትዮጵያ አሁን ያለው ነገር ልፈታ ትችላለች፣ ግን ነገ በጣም መያዝም ነው ማለት ነው። ምክንያቱም የዚህ አፍሪካ ቀንድ ሀገራት በዚህ መልኩ አንዱ አንዱን አብሮ ተባብሮ ከመስራትና ለዘለቄታዊ ሰላምና በዚህ አካባቢ ላይ ዲሞክራሲ እንዲሰፍን ከማድረግ አብሮ መስራት ሲገባቸው ያንን በጣም ስመልኩ የሚሰሩበት ሁኔታ ነው ያለው። ይሄ ደግሞ በጣም ያስተዛዝብሃል፣ እንደ ሀገርም ደግሞ ያሳፍራል። ይሄ ማይዘው ወይ ማለት አንዱ አንዱን የሚረዳበት ይሄ ነገር በጣም ጥሩ አይደለም ብዬ ነው የማስበው። እና ይሄ እንግዲህ ኢትዮጵያ በምኗ ስጋት እንደሆነችባቸው አላውቅም እኔ። ምክንያቱም ኢትዮጵያ የትኛውም የኬንያ ታጣቂ ኃይልን ወይም የፖለቲካ ፓርቲን የምደግፍበት ቦታ የለም። በአንጻሩ ኬንያ ያሉትን ውስጥ ያሉትን በአንድም በሌላም እንግዲህ የራሷ መሬት ወረራ ይኖራታል ብዬ ነው የማስበው። ኬንያዎች ማስጠበቅ የፈለጉት ነገር አለ። አንዱ ምንድን ነው፣ ምናልባት በኢትዮ ኬንያ የድንበር ማካለል ላይ ስቲል በዚህ በሀመር እና ኛንጋቶም እና ዳሰነች እዚህ በቱርካና አካባቢ ላይ ያለ ጥያቄ ያለ እኮ የቱርካና ሀይቅ አካባቢ ላይ እና እንዲሁም በዚህ በገልገል ጊቤ ተፋሰስ የኦሞ ወንዝ አካባቢ ላይ ኬንያዎች የራሳቸው ክሌም አላቸው። ምናልባት ድንበር ይገባኛል ጥያቄ ጋር እንዲሁም በዚህ በጋሪና ገብራ እንዲሁም በሞያሌ አካባቢ ላይ የራሳቸው ኢንተረስት ይኖራቸዋል ብዬ ነው የማስበው። እና ያን ለማስጠበቅ አንድ ምንድን ነው ኢትዮጵያ ላይ አማጺ መርዳት የሚለው ሂሳቤና ኢትዮጵያ ውስጥ መረጋጋት እንዳታገኝ ኢትዮጵያ ነገ ከፈረሰች ምናልባት ያን አካባቢ እኛ እናገኘዋለን፣ እኛ እንወርሰዋለን፣ እኛ እንወስዳለን የሚል አንደምታም ያለው ነገር ኬንያዎች ካልኩሌት አድርገው ሊሆን ይችላል፣ አናቅም። እሱም እንግዲህ እንደ ፖለቲካል ሳይንስ አስተማሪነቴ ግን የኬንያ የውስጥ ስጋት ምኑ ነው፣ ምንጮ ምኑ ነው ኢትዮጵያ ላይ ኬንያ ስጋቷ ብዬ ማስበው እኔ በዚህ አካባቢ ያለው እንዳልኩ የመሬት ጥያቄ ነው። ኢትዮጵያን የሚወሩት አንድም ለውሃ ነው፣ ለመሬት ውሃ ነው፣ ለድንበር ነው፣ ሀብት ነው። ያ ነው ኢትዮጵያ ጦርነት የምገባው ከጎረቤት ሀገር ጋር በዚህ ምክንያት ነው። አንዱ ውሃ ነው፣ ለኛላኛው የመሬት ጥያቄ ነው፣ ድንበር ጥያቄ ነው፣ ይገባኛል ጥያቄ ነው። በኬንያም በኩል የተነሳም ያ ነው። በደቡብ ሱዳንም በኩል በዚህ በጋምቤላ ኒዌር ቀጣይ ይነሳል ፓጋክ ላይ እንዲሁም ሱዳን ላይ የተነሳው ጥያቄ ይሄ ነው። ከኤርትራ ጋርም ጥያቄ ይሄ ነው። በጅቡቲን ጉዳይ ላይ የሚነሳ ይሄ ነው። ነገ ጅቡቲዎችም እኮ ነገ ይሄ ውሃ እዚህ ኦማር ግሌም ይባላል እዚህ የጅቡቲ ከኢትዮጵያ ከጅቡቲ 70 ኪሎ ሜትር እዚህ ወደዚህ ድንበር ገብቶ ይሄ ጅቡቲ በቀን 103,000 ኪዩቢክ ሜትር የምትወስድበት ውሃ አለ። ይሄ ጎርፎ ሄዶ ድዛ ተጠልሎ ለጅቡቲ ወደ 850,000 የሚሆኑ ጅቡቲያን ውሃ የሚጠጡት ከዚህ የሄደው ነው፣ ውሃ ነው በነጻ ማለት ነው። እና ነገ እንደዚህ አይነት ነገሮች ይነሳሉ። ስለዚህ ኢትዮጵያን አንድም ሌላ ጎረቤት ሀገሮች እንደ ስጋት የሚያዩት ሌላ ነገር ሳይሆን እንዳልኩ ለሪሶርስ ነው፣ ሌላኛው ደግሞ ውሃው ነው። ለምሳሌ እነ ግብጽ እና ሱዳን ትልቁ ነገር ውሃና መሬት ነው። ሱዳን መሬትና ውሃ ነው፣ ግብጽ ደግሞ ውሃ ነው። ኬንያም እንዳልኩ አንዱም ውሃ ነው። የቱርካና እና የኦሞ ወንዝ አንዱ ወደ ቱርካና ገባር ስለሆነ ለዛ ይሄ ኢትዮጵያ የምትሰራው የሃይድሮ ኤሌክትሪክ ፓወር በዛ አካባቢ ላይ ስጋት ይፈጥርብኛል የሚል የኢኮሎጂካል ስጋት አለብን። ሁለተኛ ደግሞ መሬቱ ስቲል ክሌም ያደርጉት አለ ኢትዮጵያኖች፣ በተለይ ደግሞ ሀመሮች እዛ አካባቢ ያሉት ጎሳዎች ምን ያህል የኬንያ መንግስት እዛ አካባቢ ላይ እንዳፈናቀላቸው ና ወደ ውስጥ እንደገቡ የሚታይበት። በሌላ በኩል ደግሞ እንዳልኩ በዚህ በሰሜን ኬንያ አካባቢ በሞያሌ ኮሪደር የራሳቸው ጥያቄ ያላቸው የድንበር የመሬት ጥያቄ ያላቸው ኬንያዎች እና ከዛ የመነጨ ነው ብዬ ነው የማስበው። እንግዲህ አሁን መንግስት የያዘው የህግ የበላይነትን የማስከበር ስርዓት አለ እና ይህንን ስርዓት
ባንድ ወገን የሚደግፉ አሉ፣ ባንድ ወገን ደግሞ የሚቃረኑም አሉ። ባንድ ሀገር ላይ ትጥቅ መያዝ ያለበት የሚተብሎ የሚታሰበውም ህጉም የሚለው የፌዴራል መንግስቱ ወይ ደግሞ የሚያስተዳድረው ነው። ስለዚህ በዚህ ጉዳይ ላይ በሀገር አቀፍም ሆነ በዓለም አቀፍ ደረጃ የሚገኝ ዘላቂ ሰላም እንዲሁም ደግሞ ዘላቂ የፖለቲካ ማህበራዊ መፍትሄ አሁን እየወሰደ ያለው መንግስት ሰላምን የማስፈን የመተግበር ሂደቱን እንዴት ያውታል? አመሰግናለሁ። እንግዲህ ምንድን ነው በአንድ ሀገር ህግ የበላይነት ከሌለ ሰላምና ልማት ፍትህ ሊኖር አይችልም። ዜጎች የህግ የበላይነት በሌለበት ኢንቨስትመንት፣ ቀጥታ ኢንቨስትመንት ሊኖር አይችልም፣ እድገት ሊኖር አይችልም፣ የኢኮኖሚ እድገትም ሊኖር አይችልም፣ የፖለቲካ ስርዓት ግንባታ መገንባት አይችልም፣ ተቋማት መገንባት አይችልም። የህግ የበላይነት የሁሉ ነገር መሰረት ነው። ተጠያቂነት መስፈማል። ይሄ ለድርድር መቅረብ የለበትም። የህግ የበላይነት በሌለበት እኔ በሰላም ወጥቼ በሰላም አልገባ ከሆነ ዞሮ ዞሮ አንድ ሀገር ላይ የማፊያ ስርዓት ነው ያለው ማለት ነው። ማፊያ ስርዓት ማለት ደግሞ ህግ የለም፣ ሌውለስነስ ነው፣ አናርኪ ነው፣ ምንም የለም። በፈቃደኝነት ላይ የተመረኮዘ ህግና የአካባቢ ሎርዶች ዋር ሎርዶች የመሩት ህግ ነው የሚኖሩ። ያ ደግሞ ህግ አንለውም፣ ስርዓት አልበኝነት ነው የሚሰፍነው። እና ኢትዮጵያ ውስጥ አሁን መንግስት የወሰደው አቋም እኔ በአንድ በኩል ደግፋለሁ በደንብ አድርጌ፣ ምክንያቱም የህዝባችን መከራ፣ ስቃይ፣ እንግልት፣ ሞት፣ መፈናቀል በአንድም በሌላም በህገ ወጦች ተግባር ላይ ተሰማርተው ያሉ አካላት ነው የሚያደርጉት ነው። አንድ ሰው ያፍናሉ፣ በሌላ በኩል ደግሞ አንድ የታጠቀ አካል ሌላ ቦታ ላይ ሰው ቀዬው ገብቶ ምንም ንጹህ አርሶ የበላ ገበሬ ማፈናቀል፣ ማሳው ማቃጠል፣ መጨፍጨፍ ምን ለምንድን ነው? ይሄ እኮ በጣም ያሳስብ እኮ ነገር እኮ ነው። ማናችን መገንዘብ ያለብን ያንን ነው። በሌላ በኩል ደግሞ በአንድ ሀገር ውስጥ ሀገር የሚባለው ሞኖፖሊ ቫዮለንስም ነው። ኃይልን በብቻ መጠቀም ያለበት አንድ አካል ብቻ ነው። ሁለት ተጋዳሪ አካል በአንድ ሀገር ውስጥ ሊኖር አይችልም። አንድ ላይ ሀገር ላይ አንድ አካል ብቻ ነው። የፖለቲካል ሳይንስ ሊትሬቸር ሞኖፖሊ ቫዮለንስ ይላል። በአንድ አካል ነው ኃይልን በብቸኝነት መጠቀም የሚችለው ነው። ያ ሲባል በአንድ ሉዓላዊ ሀገር ማለት ነው። ከኤክስተርናልም ኢንተርናልም በውስጥም ሌላ ተጋዳሪ አካል ሊኖር አይችልም። ኤክስተርናል ደግሞ በዛ ሀገር ላይ ጣልቃ የሚገባ አካል ሊኖር አይችልም። ምክንያቱም ሉዓላዊ ህዝብና ሉዓላዊ ሀገር ስለሆነ ማለት ነው። ያን በጣሰ መልኩ ነው እንግዲህ ኢትዮጵያ ውስጥ እያየን ያለነው ነገር። የተለያዩ አካላት ራሳቸውን ወደ መንግስታት ያደረጉበትና እንደውም አጭር ጊዜ ያየነው ምንድን ነው፣ የውጭ ጉዳይ መስሪያ ቤትም በዚህ መልኩ መግለጫ ሰጥ አይቻለሁ። የተለያዩ ድርጅቶች ህወሓትን ጨምሮ ኦፌኮን ማለት ትችላለህ መግለጫ ሲያወጡ ያለኩ ልክ ራሳቸው እንደ መንግስት ቆጥረው እንኳን ደስ ያለ እንኳን ደስ ያለ የሚባሉበት ሁኔታ አለ። በጣም የሚያሳዝን እኮ ነው። እኚህ እኮ ማለት ምንድን ነው አሁን ያለው ፌዴራል መንግስት መንግስት አይደለም ብሎ መጣስ እኮ ነው። ይሄኛው እዚያ ቁጭ ብሎ ያወጣል መግለጫ። ስንት መንግስት ነው ያለን? አራት መንግስት እኮ ነው ሊሆን እኮ ነው። ያሳዝናል አለ እንዴ! የትም ሀገር ላይ ነው የለው መንግስት ነው መግለጫ የሚሰጠው። እነዚህ እኮ ራሳቸው እንደ መንግስት ቆጥረው በሚያሳዝን መልኩ መግለጫ የሰጡበት ያለበት ሁኔታ ነው ያለው። ይሄ ደግሞ ለህግ የበላይነት መከበርና መጠበቅ አለበት፣ ስርዓት መያዝ አለባቸው። የውጭ ጉዳይ ፖሊሲ የውጭ ጉዳይ መስሪያ ቤትም አንድ አዋጅ ሊያወጣ ነው። አንድ መንግስት አንድ የክልል መንግስታት ብቻውን ከሌላ ሀገር ዲፕሎማሲ ግንኙነት ማድረግ ይችላል? አይችልም። የፌዴራል መንግስት የዲፕሎማሲ ግንኙነት ማካሄድ የሚችለው የህግ ብለን ሲባል ይህንም ያካትታል። አሁን እኮ ፓርቲዎችም ፓርቲ እኮ ነው የምልህ፣ ፓርቲዎች ጭራሽ እራሳቸው እንደ መንግስት ቆጥረው እኮ ነው እንኳን ደስ ያለ ብሎ ለሀሰን ሼክ ሸሪፍ ይሰጣል፣ ይልካል። ከላይ ደብረ ጽዮን ይልካል፣ የትግራይ መንግስት ራሱ እንደ መንግስት ቆጥሮ። እዚህ ጋር ደግሞ አዲስ አበባ ቁጭ ብሎ አንዱ ለሌላው ኦፌኮ ለሌላው መግለጫ ይሰጣል። ምን ማለት ነው? አንድ ፓርላማ እኮ ወንበር የሌለው እኮ አካል ነው አይደል እንዴ? በሌላ በኩል ራሱ እንደ መንግስት ቆጥሮ እነዚህ ጉልበተኞች ነገ ቢመቻቸው ከአሁን ካሉ እነሱ ከሚቃወሙት በላይ ጉልበተኛ ሆኖ ነው የሚቀመጡት። ገብቷል አይደለ? ምክንያቱም እነዚህ ለዲሞክራሲ ሳቢም በዲሞክራሲ መንገድም ያለፉ አይደሉም። እኔ አሁን ባለው ነገር እኮ ደስተኛ ላልሆን እችላለሁ፣ እንደ ግለሰብ ግን ህግ መከበር አለበት እላለሁ። ብዙ ሌቦች አያለሁ፣ ብዙ የህግ ጥሰት አያለሁ፣ ዘራፊዎች አያለ፣ አስፈጻሚ አካላት አንድም በሃይማኖት ነው የሚሰራው፣ ሌላ በብሔር እንደሚሰራ ታውቃለህ። የመንግስት መስሪያ ቤቱ ሌላው ሲዘርፍ ታያለህ። በጠራራ ፀሐይ የመንግስት ስራ የህዝብ ስራ ነው፣ ህዝብ አገልግሉ ተብሎ እነሱ ራሳቸው መገልገያ ሲያደርጉት ያለ ወንበራቸውን ሲደራደሩና በጠራራ ፀሐይ ህዝብን እያሰቃዩ ዘርፉት ያለ አሁን ላይ አሁን ባለው መንግስት ማለት ነው። ያ ማለት እኔ
አይ ብዬ የዚህ ሀገር ላይ ህግ መከበር የለበትም ማለት አልችልም። ነገ አሁን ግን ያለው ከተከበረ ነገ እነዚህም ሰዎች ይያዛሉ። ያ ነው ማሰቡ ነው። ዛሬ እዚህ ጋር ግን የወጣ አካል አለ መሳሪያ ያዞ መፈንቅለ መንግስት የሚያደርጋል። በዚህች ሀገር ላይ መሆን የለበትም። አሁን ያሉ ችግሮች አሉ። ወይ አርና ታፒ ማናችንም ሀፒ አይደለንም እኮ ደስተኛ አይደለንም። ምክንያቱም ብዙ ሌቦች ያለው፣ ብዙ ሙሰኞች ያለው፣ ብዙ የህግ ጥሰት ያለው፣ ጨጓራ ተቃጥሎ ዝም ልበት ሁኔታ አለ። ዝም አልልም። ለምን ዝም እላለሁ? ታገላለሁ። ግን የህግ በላይነት ላይ አልደራደርም። ምክንያቱም እኔ የሚያስበው ያ ነው። ነገ መሳሪያ ዞ እኔን መንገድ ላይ ሊያግተኝ ይችላል። ነገ ሌላ ጉልበተኛ መጥቶ እንዲገርፈኝ አልፈልግም። አሁን ያለውን ግን ተቋም እንዲገነባ የራሴ በኩል ያስተዋጽኦ አደርጋለሁ። ያን ምል ደግሞ መንግስት በቁርጠኝነት የህግ የበላይነት ሲያስከብር ማህበረሰቡና ህዝቡ ድጋፍ ማድረግ አለበት ነው። ህዝቡም ደግፍ አለበት። ይከበር ህግ። አንድ መሳሪያ የያዘ አንድ ኃይል ነው የሚያስፈልገው። አንድ አገር ሌላ ታግዳሪ ኃይል፣ ሌላ ነፍጥ ያነገበ ኃይል፣ ሌላ ጉልበተኛ ቢመቻቸው እነዚህ ጉልበተኞች እኮ ነገ ስልጣን ላይ ተቋጥረው ከፍተኛ የሰብአዊ መብት ጥሰት የሚያካሂዱ አካል ናቸው። ህዝቡም ቢማልቅ አለበት፣ ራሱም በጣም መከላከል አለበት ብዬ ነው የማስበው። ያንን ሲያደርግ ብቻ ነው እዚች ሀገር ላይ መሰረት ጣልኩ የምትለው። ህዝቡ ራሱ መከላከል አለበት። ከነዚህ ማፊያዎች አሉ፣ መንግስት መስሪያ ቤት ቁጭ ብለው የሚዘርፉት አሉ። ማጋለጥ አለበት፣ መዋጋት አለበት። እነሱ ጭምር የገለነት ማለት ያ ነው። እነሱ ላይ ተጠያቂ እንዲሆን መስራት አለበት። መንግስትም ቆምጠጥ ማለት አለበት፣ ተቋማቱ መፈተሽ አለበት። የገለነት ማለት እሱ ነው። የግድ መሳሪያ የያዘውን አካል ብቻ አይደለም ሄደን ጥጥቅም ታስፈታው። የግድ መሳሪያ የያዘውን አካል እምቢ ያለውን አካል ብቻ ወደ ህግ የምታመጣው፣ ወደ ፍትህ የምታመጣው፣ ሌላውን አካልም አድማ ሲያዝ አለብህ። ይሄ መንግስት መስሪያ ቤቱ ቁጭ ብሎ ጸረ ሰላም የሆነ ቢመቸው የሚዘርፍ ቢመቸው ኢትዮጵያ ብትወርቅ ብትፈርስ እሰየው ብሎ የሚቀመጥ ዘራፊ ቡድን አለ። ያንን ቡድን ስርዓት ማስያዝ አለበት መንግስት። መጠየቅ ባለባቸው መልክ መጠየቅ አለባቸው ብዬ ነው የማስበው፣ ግልጸኝነት ባለው አሰራር። በሌላ መልኩ ደግሞ በተለያዩ ሀገሪቱ አካባቢ የተስተዋሉ ያሉ ቡድኖች አሉ። የእነዚህ ቡድኖች ማቆጥቆጥ በጣም አደገኛ ነው። ለኢትዮጵያኖች በሰላም ወጥቶ በሰላም እንዳይገቡ እያደረገባቸው ሁኔታም አለ እና ይሄ በጣም በከፍተኛ ደረጃ አሳሳቢ ነው ብዬ ነው የማስበው። እና መንግስት በዚህ መልኩ በጣም ቁርጠኛ መሆን አለበት። የህግ የበላይነት ማስከበር ለምንም መልኩ ለድርድር መቅረብ የለበትም። አሁን ቀጣይ ማድረግ አለበት። ማህበረሰቡም ደግሞ እነዚህ በውስጡ የተሸሸጉ አካላት አሳልፎ መስጠት አለበት። እነዚህ አካላት የእሱ መደበቂያ መሆን የለባቸውም የሚል ግንዛቤ እንትን ማሳሰቢያ ነው መሰጠት ፈልገው። አመሰግናለሁ። እንግዲህ ሱራፌል ጌታውን ስለነበረን ቆይታ ከልብ አመሰግናለሁ። መልካም የሚባል ውይይትን ያደረገ ነው። እንግዲህ ተከታታዮቻችን፣ ሳምንታዊ ባለጉዳይ ፕሮግራማችን ይህን ይመስላል። ሳምንት በሌላ እንግዳ በሌላ ፕሮግራም መልሰን እስከምንገናኝ እስከ ሳምንት ቸርን ሰንበት እንላለን። መልካም ቆይታ፣ መልካም ጊዜ ይሁንላችሁ።